ከዚያ በኋላ መሪዎቻችን እንመርጣለን ያፈልቁልናል እንቀበላለን
አያጸድቁትም መስጂዶቻችን እናስተዳድራለን። ከዛ በኋላ ንፍሱ የሚያስቀምጡ ታሻንጉሊት ካለ ያው የመጅሊሱን ግቢ ይዞ ይቀመጣል። የመጅሊሱን ግቢ ይዞ ይቀመጣልና መስጂዳችንን ራሳችን ማስተዳደር አለብን። የመረጥናቸው መሪ እንጂ የተመረጡልን የተቀመጡልን መሪዎች እኛ ሊያስተዳድሩ ናቸው። ሁሉም ቢሆን ምርጫችን በመስጊዳችን በህዝባችን አላሁ አክበር። ሙስሊሙን የመሩት የሚችሉትን አካላቶችን መምረጥ የራሱ መብት ብቻ ስለሆነ በመብታችን አላችሁና እንደውም ደግመን ደጋግመን እንጠይቀው እና የማንንም መጠቀሚያ መሆን አይፈልግም ሙስሊሙ። ለዚህም እንደማይሆን 600 በሚሊዮን የሚቆጠር ህዝብ አንድ ቦታ ላይ የተሰበሰበ ድንጋይ ሳይወረወር የማንንም መብት ሳይነካ ማንንም ላይ ችግር ሳይፈጥር ከቤት ወጥቶ በሰላም እየተመለሰ መሆኑን እየተመለከቱት ያለ አንድ ቦታ ላይ ጥቂት ሰዎች ተሰብስበው ቁጥራቸው አነስተኛ የሆኑ ሰዎች ተገኝተው ምን ያክል ችግር እንደሚፈጠር ያውቃል በሌላ ስብስቦች ላይ። ሙስሊሙ ግን ሚሊዮን ተሰብስቦ አንዳች ድምፅ ሳያሰማ ጥያቄውን ብቻ አቅርቦ እየተንቀሳቀሰ ያለ። ከዚህ አንጻር አሁንም ነገም ከነገ ወዲያ ደጋግመን የምንጠይቀው እኛ መሪዎቻችን እኛ እንጂ የምንመርጣቸው እነሱ አይደሉም። እኛ መምረጥ ካለብንም ደግሞ መቼ መምረጥ እንዳለብን የት መምረጥ እንዳለብን በመቼና በምን አይነት ሁኔታ መስፈርት መምረጥ እንዳለብን መወሰን ያለብን እኛ እንጂ እነሱ አይደሉም። ስለዚህ አሁን ይሄ ሙስሊም ማህበረሰብ ነው የሚወስነው። ይሄ አካል ነው ምን ያስፈልገኛል የመጅሊስ ምርጫ ጉዳይ እኛንን የምንወስነው። ስንፈልግ በቀበሌ ካለ እኛንን ማለት ያለብን፣ ስንፈልግ በመስጊድ ብንፈልግ በምንፈልግበት ቦታ እኛንን የምንወስነው እንጂ እነሱ ሊወስኑልን አይገባም። የሚመረጠውን እኛንን የምንወስነው፣ የሚመርጠውን ጊዜውን ቦታውን ጭምር እኛንን የምንወስነው። በዚህ መልኩ አቋማችን የትም ከጫፍ እስከ ጫፍ ግልጽ ነው። አቋማችን ላይ ከጸናን ጀሊሉ ከኛ ጋር ነው። አክባራ የመስጊያ አንድ ምሳሌ ልስጥ። አይቶች ማህበር ማቋቋም ፈለጉና እንቅስቃሴ ጀመሩ። ድመት ድጋፍ ካልሰጠው ብላ መዝለል ጀመረች። አይቶች ለማህበራቸው የድመት ድጋፍ ያስፈልጋቸዋል? እኛ ዲናችንን ለማስፋፋት የአይሁዳና የሌላ ድጋፍ አንፈልግም። አሜን።